የኢንዱስትሪ ፓርኮች ልማት ኮርፖሬሽን በስሩ በሚያስተዳድራቸው ኢንዱስትሪ ፓርኮች ያለው የሀገር ውስጥ ባለሀብቶች ተሳትፎ ከ50% በላይ መድረሱን ገልጿል። ይኸው አሃዝ ከ2 ዓመት በፊት በ10% በታች እንደነበር የጠቀመው ኮርፖሬሽኑ የባለሀብቶችን ተሳትፎ ለማሳደግ የፖሊሲ ማሻሻያዎችን ማድረጉን አመልክቷል። በተለይም በሀገሪቱ በተለያዩ አካባቢዎች የሚነሱ ግጭቶችን መነሻ በማድረግ ጥለው በሚሄዱ የውጭ ባለሀብቶች ምክንያት ዘርፉ እየተጎዳ ነው መባሉን ተከትሎ ከዚህ ቀደም በኢንዱስትሪ ፓርኮች ገብቶ ለመስራት ባለሀብቶች በውጭ ምንዛሬ እንዲከፍሉ ይጠየቅ የነበረው ወደ ብር መቀየሩ ተነግሯል። ይህ የተነገረው ኮርፖሬሽኑ የሀገር ውስጥ ባለሀብቶችን ተሳትፎ ለማሳደግ ያለመና ለ2 ወራት እንደሚቆይ የተነገረለትን ንቅናቄ በትናንትናው ዕለት ሲያስጀምር ነው። ደስዬ ልባይ ተጨማሪ አለው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሀገር ውስጥና የውጭ ባለሀብቶች በስሩ በሚያስተዳድራቸው 13 ኢንዱስትሪ ፓርኮችና 1 ነጻ የንግድ ቀጠና ገብተው ማልማት ያስችላቸዋል ያለውን ንቅናቄ በትላንትናው ዕለት አካሂዷል። በዚህ ጊዜም በተለይ የሀገር ውስጥ ባለሀብቶችን ለማበረታታት የታሪፍ ማሻሻያን ጨምሮ በርካታ የፖሊሲ ለውጦች ማድረጉን ነው የተናገረው። ኢንዱስትሪ ፓርኮቹ የተገነቡት በከፍተኛ የውጭ ምንዛሬና ከተለያዩ ሀገራት በተገኘ ብድር እንደነበረ የገለጸው ኮርፖሬሽኑ ከዚህ ቀደም ብድሩን ለመክፈልና የውጭ ምንዛሬ ግኝትን ለማሳደግ የውጭ ባለሀብቶች በስፋት ገብተው ይሰሩ እንደነበር ተመልክቷል። በዚህም ከ2 ዓመት በፊት በሁሉም ኢንዱስትሪ ፓርኮች የነበረው የውጭ ባለሀብቶች ተሳትፎ ከ90% በላይ እንደነበርና ክፍያውም በውጭ ምንዛሬ የሚፈጸም በመሆኑ የሀገር ውስጥ ባለሀብቶች ተወዳድረው መግባት ሳይችሉ ቆይተዋል ተብሏል። በተለይም በሰሜን ኢትዮጵያ ጦርነት ምክንያት ሀገራችን አሜሪካ ካመቻቸችው የአፍሪካ ከታሪፍ ነጻ እድል ተጠቃሚነት በመታገዷ በርካታ የውጭ ባለሀብቶች ለቀው ለመውጣት መገደዳቸው ሲነገር ቆይቷል። ይህንኑ ሀሳብ የሚያጠናክረው ኮርፖሬሽኑ መሰል ችግሮች ሲከሰቱ ኢንዱስትሪው እንዳይጎዳ የሀገር ውስጥ ባለሀብቶችን ማበረታታት የተሻለ አማራጭ ሆኖ አግኝቸዋለሁ ብሏል። ትንንሽ ነገሮች በተከሰቱ ቁጥር ጠቅልሎ ነው የሚሄደው የውጭ ባለሀብት። ያው ሁሉም እንደሚታወቀው ኢንቨስትመንት ኢንተርናሽናል መሆኑ እንደተጠበቀ ሆኖ ኢንቨስተሮች ደግሞ በአካባቢያቸው በሀገራቸው በሚያውቁት ባህል በሚያውቁት ኢንቫይሮንመንት በሚያውቁት ሲስተም ውስጥ ኢንቨስት ማድረግ ደግሞ ይመርጣሉ። አስፋራስ በጣም የተለየ ነገር እስካላቀረብክለት ድረስ ማለት ነው። ስለዚህ ውስን ቻሌንጆች ቢኖሩ የጸጥታ ችግር፣ ሌላ ችግርም ቢኖር ተጋፍጠን እናሸንፈውና እንሰራለን የሚል ሜንታሊቲ የሀገር ውስጥ ባለሀብቱ ጋር በሚሆንበት ወቅት ከፍ ባለ መንገድ ይሄ አስተሳሰብ ስለሚኖር ችግር በተከሰተ ቁጥር ጠቅልሎ የሚሄድ አይደለም። ችግር በተከሰተ አይደለም፣ በተዛባ መረጃም ጭምር ነው ጠቅልለው የሚሄዱት። እውነት ባልሆነም ነገር አሁን የውጭ ባለሀብት ብዙዎች የውጭ ባለሀብቶች ብታናግራቸው ሰርቬይ ብትሰራ ኢትዮጵያ ጦርነት ውስጥ ያለች ሀገር አድርገው ነው የሚያስቡት። አዲስ አበባ ጦርነት ውስጥ ያለ ሀገር ነው የሚያስበው። አምጥተን ስናሳያቸው ይደነግጣሉ። ስለዚህ እየሸሹ ያሉት ችግር ስላለ ብቻ ሳይሆን በተሳሳተ መረጃም ጭምር ነው የሚሸሸው። የሀገር ውስጥ ባለሀብት ግን ቢሆን እውነታውን እዚሁ ያውቃል። ችግርም ካለ አንዳንድ ችግር ሁሉም ሀገር እንደሚኖር ሁሉ ነው ብለህ ተጋግዘን ችግሩን እያሸነፍን ኢንቨስትመንቱን ዘላቂ በሆነ መንገድ ሀገር እንዲጠቅም ለማድረግ ያግዛል ማለት ነው። ስለዚህ የሀገር ውስጥ ባለሀብት ማበረታታት ትርጉሙ በጣም ብዙ ነው ብለን እናምናለን። በዚህም ከዚህ በፊት እድሉን ለማግኘት በውጭ ምንዛሬ እንዲከፈል የሚጠየቀውን የ10% የቅድመ ክፍያ ወደ 5% ዝቅ ማድረግን ጨምሮ ክፍያውም በብር እንዲሆን መወሰኑ ተነግሯል። ኮርፖሬሽኑ አክሎም በኢንዱስትሪ ፓርኮች የአንድ ማዕከል አገልግሎት ከመስጠት በተጨማሪ የሀገር ውስጥና የውጭ ባለሀብቶች በተረጋጋ ምህዳር ሰርተው የኢንዱስትሪውን ተጠቃሚነት ለማሳደግ የ40 ዓመት የሊዝ ውል እንደሚሰጣቸውም ገልጿል። በተጨማሪም በኢንዱስትሪ ፓርኮች አስፈላጊ የሆኑ መሰረተ ልማቶች የተሟሉለትን የ1000 ካሬ መስሪያ ቦታ ባለሀብቶችን በሚያበረታታ መልኩ እየቀረበ እንደሚገኝ ተመልክቷል። ሁለተኛው የታሪፍ ማሻሻያ ነው የተደረገው። የታሪፍ ማሻሻያው በጣም ከፍ ባለ መንገድ ትልቅ አስተዋጽኦ በሚያደርግ መንገድ ተቀይሯል። ለምሳሌ 1000 ካሬ 14000 ብር ነው የሚከፍለው። 1000 ካሬ መሬት ብቻ አይደለም፣ የለማ መሬት የሚባለው አስፋልት ሮድ ያለው ግሪነሪ ያለው ዋን ስቶፕ ሰርቪስ ሾፖችና ህንፃዎች ያሉት ፋየር ሲስተም ኢንተርናሽናል ፋየር ሲስተም ያለው ዙሪያው ግቢው በሲሲቲቪ ካሜራ የሚጠበቅ ፓወር የተዘረጋለት ሲዌሬጅ ሲስተም የተዘረጋለት ውሃ ያለው ይሄ በኮንስትራክሽን ውስጥ አንደርግራውንድ ኢንፍራስትራክቸር የሚባለው በጣም ውዱ ኢንፍራስትራክቸር ተሟልቶለት ነው በ1000 ካሬ 14000 ብር የሚሆነው። ይህንኑ የአገር ውስጥ ባለሀብቶች ተሳትፎ ለማሳደግ ተቋሙ ለበርካታ ባለሀብቶች የቦሌ ለሚና ቂሊንጦ ኢንዱስትሪ ፓርኮችን ያስጎበኘ ሲሆን ቀደም ብለው በፓርኮቹ የገቡ ባለሀብቶችም ልምዳቸውን አጋርተዋል።
ይህ እንዳለ ሆኖ ታዲያ በዚህ ንቅናቄ መርሃ ግብር ላይ የዝግጅት ክፍላችን ያነጋገራቸው በፓርኮቹ የሚሰሩ ሰራተኞች በርካታ ሰዓትን እንደሚሰሩ ገልጸው ከዚህ አንጻር የሚከፈላቸው ክፍያ እዚህ ግባ የማይባል እንደሆነ ነግረውናል። ቢሻሻሉ ትንሽ የደሞዙ ነገር ትንሽ ቢሻሻል ለምጥ ነው አይደል? አይደለ ቤት ከመቀመጥ በሚለው ነው እንጂ እንትን ብሎን አይደል። እኔ በቂ ነው ብዬ አላስብም። ማለት ቢጨመር ደስ ይለኛል፣ ግን እኔ ባለውበት ሁኔታ ለኔ በቂ ነው። ማለት ተከራይቼ አልኖርም፣ ከእናቴ ጋር ነው የምኖረው። ግን ለሰራተኞቹ ቢጨመር ብዬ አስባለሁ። የሀገር ውስጥ ባለሀብቶች የንቅናቄ መርሃ ግብሩ በትላንትናው ዕለት ሲጀምር ከኮርፖሬሽኑ ጋር በቂሊንጦ ኢንዱስትሪ ፓርኮች ገብተው ለማልማት ሁለት ባለሀብቶች ስምምነት የፈጸሙ ሲሆን ከ160 ሚሊዮን ብር በላይ በሚሆን ካፒታል የሕክምና ጓንት ለማምረት ስምምነት የፈጸሙት ዶክተር ቸርነት ገብረ ክርስቶስ በተለይም ከሰራተኞች ክፍያ ጋር ተያይዞ የሚስተዋለውን የሰራተኞች ፍልሰት ለመቀነስ ከወዲሁ ተዘጋጅተናል ብለውናል። ማሽናችን በአብዛኛው አውቶሜትን ነው። በጣም ውስን የሆኑ ሰዎችን ነው የሚያስተናግደው የሚሆነው የሚመስለኝ። ከመቶ የማይበልጡ ሰዎች ናቸው ሊያገለግሉበት የሚችሉበት ነገር ግን ስልጠና፣ ኢንሰንቲቮች፣ የመሳሰሉት ነገሮች ሊኖሩ ስለሚችሉ ብዙ ሪቴን የሚደረግ ነገር ይመስለኛል። ባለሙያውንም የሚጠቅም ለእኛም 10 ጊዜ ማሰልጠን ወይም ሌላ መፈለግ ስለሌለብን በደንብ የምንይዛቸው ነገር ይመስለኛል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሀገር ውስጥ ባለሀብቶችን ለማነቃቃት ያስጀመረው መርሃ ግብር ለ2 ወራት እንደሚቀጥል የተገለጸ ሲሆን በቀጣይ የሀገር ውስጥ ባለሀብቶችን ተሳትፎ 70% ለማድረስ መታቀዱም ተነግሯል።